በእግዚአብሔር የተወደዳችሁ ውድ ፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት በዛሬው ዕለት ጣሊያን ሀገር በሮም ከተማ ውስጥ በመገኘት ፕሮግራሞችን እያዘጋጀን ነው ያለነው። አሁን ከቤተክርስቲያን መሪዎች ጋር የሚኖረን የውይይት ጊዜ ይኖረናል። ስለዚህ ይህንን ፕሮግራም በእግዚአብሔር ፍቅር እንድትከታተሉ እንጋብዛችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። እንግዲህ እንኳን ወደዚህ ወደ ህይወት ምንጭ ቴሌቪዥን አገልግሎት በሰላም መጣችሁ ማለት እንፈልጋለን። እግዚአብሔር አምላክ ይባርካችሁ። በጣም ደስ ብሎናል በእንደዚህ ሁኔታ እናንተ ጋር መገናኘት መቻላችን እና ይሄንን ፕሮግራም ለሚመለከቱ ወገኖች ራሳችሁን ብታስተዋውቁ። እኔ ብርሃኑ አብላ ይባላለሁኝ። በሮም የኢትዮጵያ ወንጌላዊት ቤተክርስቲያን በስምክልና አገልግሎት አገለግላለሁ። እንዲሁም ደግሞ የእግዚአብሔርን ህዝብ በማስተማር በመመገብ ከወንድሞቼ ጋር አብረን የእግዚአብሔርን ስራ በመስራት እንገኛለን። ባለትዳርና የሁለት ልጆች አባት ነኝ። እግዚአብሔር በዚህ ዘመን በእኛ እየሰራ ስላለው ነገር ጌታን እጅግ አድርጌ አመሰግናለሁ። ይህንንም እድል ስለሰጣችሁን
ጌታን ጋር ያመሰግናለሁ። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ዳንኤል በቀለባላለሁ። በሮም የኢትዮጵያ ወንጌላዊት ቤተክርስቲያን ውስጥ አገልጋይ ነኝ። እግዚአብሔር ይመስገን። ወንድሜ እንደተናገረው በቤተክርስቲያን ውስጥ እግዚአብሔርን ቃል በማስተማር በማካፈል በተለያዩ አገልግሎት ዘርፎች ውስጥ በመሳተፍ እግዚአብሔርን ስራ አብረን ምን ስራ ሰራተኞች ነን። ክብር ለጌታ ይሁን። አሜን አሜን። እኔ ስሜ ብርሃኑ ታደሰ ይባላል። የማገለግለው በሮም የኢትዮጵያ ወንጌላዊት ቤተክርስቲያን ውስጥ ነው። በሽምግልና አገልግሎት አገለግላለሁ። በዛው በቀጠል ደግሞ የእግዚአብሔርን ህዝብ በማገልገል ቃል በማካፈል በማስተማር በተለያየ በጸሎት ጌታ በሰጠኝ ጸጋ ሁሉ አገለግላለሁ። አሜን። እግዚአብሔር ይመስገን። እንግዲህ እናንተ መቼም ትልቅ አገልጋዮች ናችሁ። እግዚአብሔር ይመስገን ህዝብን እየመራችሁ እያገለገላችሁ ያላችሁ ሰዎች ናችሁና አሁን ይሄንን ነገር መቼም ለማድረግ ጅማሬ የሚባል ነገር አለና ለዚህ ጅማሬ ትንሽ አሁንም ልትጨምሩልኝ የምፈልገው እንዴት ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አርጋችሁ የተቀበላችሁት? አገልግሎትንስ እንዴት ነው የጀመራችሁትና ይሄንንም ነገር እስኪ አብራችሁ አያይዛችሁ ብትነግሩኝ። መቼም የእግዚአብሔር አጠራር ልዩና በእያንዳንዳችን ህይወት ውስጥ የእያንዳንዳችን ነገር ስንናገረው አስደናቂ ነው። ምክንያቱም እግዚአብሔር በዘመናት መካከል ሰውን ወደ መንግስቱ የጠራበት ነገር የጠራበት መንገድ በውድ ልጁ በኢየሱስ ክርስቶስ እንዴት ካለ ነገር እግዚአብሔር እንደታደገን ስናስበው የተጠራንበት መጠራት በጣም የሚያስደንቅ ነውና እኔ ስለ ራሴ የምናገረው ጌታን ያገኘሁት በቤተሰብ ነው። ቤተሰቦቼ ጌታን የሚያገለግሉ በጌታ የኖሩ ቤተሰቦች ነበሩኝና በነሱ ውስጥ እግዚአብሔር እኔንም ቤተሰቦቻችንን በሙሉ እግዚአብሔር በነሱ ዘመን እግዚአብሔር እኛን በመንግስቱ እንድንኖር ወደ መንግስቱ እንድንመጣ እግዚአብሔር ረድቶናል። ይሄ ማለት በቤተሰብ ባገኘሁት ክርስትና ዘመኔን ኖርኩ ለማለት አልችልም። ግን ራሴ በግሌ እንኳን የ19 ዓመት ልጅ ያለሁኝ እግዚአብሔር በግሌ ለመጀመሪያ ጊዜ ምንም በቤተሰብ በክርስትና ህይወት ብኖርም ለመጀመሪያ ግን የግል ውሳኔ ወስኜ ጌታ መከተል የጀመርኩት በህብረት አምባ ቃለ ህይወት ቤተክርስቲያን። ምክንያቱም የ19 ዓመት ሰው ነኝ፣ ሙሉ ሰው ነኝ። እንዴት ክርስቶስን መከተል እንዳለብኝ በህይወቴ ወስኜ በቃ ለጌታ ራሴን ሰጥቼ መኖር የጀመርኩበት ጌታን መከተል የጀመርኩበት ጊዜ ነው። ስለዚህ እግዚአብሔር ወደ ቤቱ የጠራኝ በድንቅ መንገድ ስለሆነ በተለይ በህይወቴ የማረሰው ነገር የውሃ ጥምቀት የወሰድኩበትን ዕለት በዘመን ያረሰው። ምክንያቱም ምን አይነት ታላቅ ደስታ በህይወቴ እንደሆነ የ13 ዓመት ልጅ ነበርኩኝ። ከዛን ጊዜ ጀምሮ ያችን ቀን ሳስባት ሁል ጊዜ በህይወቴ ደስታ ይሰማኛል። ጌታን ጋር እያመሰግናለሁ። አሜን። እዚህ ጋር ግን ብራንድ አብሬስ ልጠይቅህ ወደ ሌላ ሀሳብ ሳንሄድ፣ አሁን አንተ ከቤተሰብ ጀምሮ የክርስትና እምነትን ይዘን የወጣኸው እንግዲህ አንተም ቤተሰቦችም እና አንዳንድ ጊዜ ግን የክርስትና እምነት ከቤተሰብ ሲመጣ ብዙ የሚዘልቅ ነገር አይሆንም የሚባል ነገሮች አሉ፣ ወይም እንደ ልማድ እንጂ በእውነት የክርስቶስን አዳኝነት አውቆ ማደግ አይኖርም የሚባል አለ እና ለአንተ ይሄ ቻሌንጅ አልነበረ? እርግጥ ነበር። ምንድን ነው ቻሌንጁ? በእግዚአብሔር ቤት ውስጥ ወይም በእግዚአብሔር ቤተሰብ ውስጥ ስናድግ የምናድግበት አስተዳደግ ክርስቲያናዊ ዲስፕሊን በተሞላ ህይወት ስለሆነ የምናድገው ክርስቲያኖች ሆነን ከብዙ ከዓለም ነገር ርቀን ነው የምንኖረው። ግን ቻሌንጁ የምመጣው ሙሉ ሰው ወደ መሆን ስንመጣ ራስን በዛ ሰዎች ተው አትንካ በሚሉት ነገሮች ላይ ራስን ለመሞከርና ራስ ለማለማመድ የሚደረጉ ፈተናዎችና ቻሌንጆች አሉ። በዛን ወቅት ላይ እግዚአብሔር ስረዳ ብቻ ነው። በዛን በተለይ በ17 18 19 ዓመታት አካባቢ እግዚአብሔር ካረዳ በስተቀር በቤተክርስቲያን ቤተሰብ ውስጥ ያደጉ ሰዎች የሚሸልኩበት ሰዓት ነው። እግዚአብሔር ግን ስለረዳኝ፣ በእውነት እግዚአብሔር ስለረዳኝ ከብዙ ነገር እግዚአብሔር ጠብቆ በቃ ክርስቶስን በተለይ ክርስቶስን የግሌ አዳኝ ጌታ ያድርጌ በፊት ከማውቀው በተለየ መንገድ ወስኜ እንዲከተለው ያደረገኝ የእግዚአብሔር ፍቅር ነው።
በክርስቲያን ቤተሰብ ያደጉ ሁሉ ክርስቲያኖች ናቸው ማለት አይደለም። በግል የምንወስንበት ሰዓት የራሳችን እርምጃ የምንወስድበት ሰዓት ሊኖረን ይገባል። እውነት ነው። በክርስቲያን ቤተሰብ ያደገ ልጅ በጸሎት ያደገ ነው፣ በእግዚአብሔር ጥበቃ ያደገ ነው፣ ክርስቲያናዊ ዲሲፕሊን በተሞላ ቤተሰብ ውስጥ ያደገ ነው። ብዙ ከዓለም ነገር የተለየ ነገር አለ። ግን ያ ብቻ ክርስቲያን ሆኖ ክርስቶስን ለመከተል በቂ አይደለም። የግል ውሳኔ የምለው ነገር፣ ጌታን የግል አዳኝ አድርጎ መቀበል የምለው ነገር በጣም አስፈላጊ ነው። እውነት ነው። እግዚአብሔር ይመስገን። አይ ትልቅ ነገር ነው። በቤታችሁ ውስጥ የባይብል ስተዲ እንደዚህ የመዝሙር እንደዚህ የአገልግሎት ነገሮች ይካሄዱ ነበር ወይስ ሳምንት ጠብቃችሁ ቸርች ብቻ በሚካሄድ በሚኖር አክቲቪቲ ነበር? ልጆች እያለን በጣም የሚገርመው እያንዳንዱ ልጅ በሳምንት አንድ ቀን የሚደረግ የቤተሰብ ፕሮግራም ላይ እያንዳንዱ ልጅ ተራ ሲደርሰው ያጸልያል፣ ያዘምራል፣ ቃል ያካፍላል። እኔ አሁን ጌታን ያገኘሁበት ቤተሰብ ለየት የሚያደርገው አባቴን የ98 ዓመት እድሜ ኖረው ነው ወደ ጌታ የሄዱት እና እኛ እንግዲህ የደቡብ ልጅ ነኝ። የደቡብ ሰዎች አንቱ ነው ምሩት ወላጆቻቸውን። እና ምንድን ነው አንዱ ነገር ሚሽኖች መጽሐፍ ቅዱስ ሲያስተምሯቸው ያልተማሩ ሰዎችን አሰልጥነው ነው ወንጌል እንዲሰብኩ ያደረጉት። ስለዚህ አባቴ ሌላ መጽሐፍ ማንበብ አይችልም፣ ግን መጽሐፍ ቅዱስ ያነባል። መጽሐፍ ቅዱስ እያነበቡ ነው የሚሰብኩት። እና ምንም አይነት ሌላ መጽሐፍ ማንበብ አይችልም። ምን መጽሐፍ ቅዱስ እኛ ልጆች ሆነን በትክክል ማንበብ በማንችልበት ሰዓት ላይ መጽሐፍ ቅዱስ አንብቡልን ተብለን ስናነብ እኛ ስንሳሳት ኮሬክሽን ይሰጣል። ምን በልዩ መገለጥ ነው እሱን ነገር ያገኙት? እንግዲህ ምንድን ነው የመጀመሪያው ሚሽነሮች ያደረጓቸው ፊደል ነው ያስቆጠሯቸው። ከዛ ውጭ ግን ፊደል ካስቆጠሯቸው በኋላ መጽሐፍ ቅዱስ አከፋፈሏቸው። መጽሐፍ ቅዱስ በሚደንቅ ሁኔታ ሰባኪዎች ሆኑ። ስለዚህ ወንጌል የሚሰብኩት የሚገርመው በዛን ሰዓት በደቡቡ ሁሉ የነበረው የአማርኛ መጽሐፍ ቅዱስ እንጂ በየቋንቋው የተተረጎመ መጽሐፍ ቅዱስ እንኳ አልነበር። የሚናገሩት የሚሰብኩት በአማርኛ አንብበው ቋንቋውን ለማይችል ሕዝብ እየተረጎመ ነው የሚሰብኩት የነበረው። እና ይሄ የመንፈስ ቅዱስ ስራ እንጂ በሰው እውቀትና በሰው ችሎታ የሚሆን ነገር አልነበረ። ስለዚህ በቤታችንም ገና ልጆች እያለ የአንደኛ የሁለተኛ ክፍል ተማሪዎች እያለ የምሰጠን የአገልግሎት ድርሻ በሳምንት አንድ ቀን ማገልግ ነው። በእርግጥ የመጨረሻ ልጅም ስለነበርኩኝ ትልልቅ ወንድሞቼ በሙሉ ስራ ይዘው እኔ ስወለድ ስራ ይዘው ዩኒቨርሲቲ ግራጁዌት አድርገው ወደዛ ደረጃ የደረሱ ስለነበሩ ብዙ እድሉ ነበረኝ። ማለት እንግዲህ ከተላላቆች ብዙ የመማር እድሉ ነበረኝ እና በቤታችን ልጆችን በማሳደግ የእግዚአብሔርን ቃል በማካፈል ብዙ እግዚአብሔር የሰራው ስራ ነበር። እግዚአብሔር ይመስገን። በጣም ትልቅ ነገር ነው። አሜን። ጌታ ይባረክ። ያገኘሁትኝ በትምህርት ቤት ነው እና ቤተሰቦቼ ጥሩ ዲስፕሊን ኖሮኝ እንዳድግ ስለፈለጉ በሉትራን ሚስዮን ትምህርት ቤት ውስጥ አንደኛ ደረጃ ትምህርት እንድማር እዛ አስገብተውኝ ነበረ። አባቴ ያው መንፈሳዊ ሰው ባይሆንም ግን መንፈሳዊ ነገርን በጥቂቱ ያውቃል ከመንፈሳዊ ሰዎች ጋር ስለኖረና ጥሩ ሆኜ እንዳድግ ፈለገ። ማለት እያደግኩኝ ስመጣ ባህሪ እንዳይለወጥ የተለየ ማንነት እንዳልይዝ ስለፈለገ መልካም ነገር ይዤ እንዳድግ መጽሐፍ ቅዱስ ትምህርትም ስለሚሰጥ እዛን እንድማር አደረገኝ እና እነሱ የፈለጉት ጥሩ ዲስፕሊን እንዲኖረኝ ነው እንጂ ጌታን እንዳውቅ አይደለም። ግን መጽሐፍ ቅዱስን በመማርበት ጊዜ የመማረው ቃል በጣም ህይወቴን እየነካው መጣ እና በክላስ ውስጥ መጽሐፍ ቅዱስን ስማር እያለቀስኩ ነው የምሰማው የነበረው እና በኋላ ላይ ቤተ ክርስቲያን መምጣት መሄድ የሚል ነገር ውስጥ የመጣ ረሃቡ መጣና ወደ ቸርች መሄድ ጀመርኩ። በዛን ሰዓት ነው ጌታን ያወቅኩት እና በጣም ኤርሊ ኤጅ ነው፣ በልጅነቴ ነው። ምናልባት የ9 ዓመት ልጅ ሆናለሁ ቸርች መሄድ ስጀምር። ከዛ ውስጤ ለገባኝ ለጌታ ምንድን ነው ለፍቅሩ ምላሽ የምሰጠው ምን ማድረግ አለብኝ ብዬ አሰብኩና በአጋጣሚ ሆኖ የህፃናት ኳየር ይቋቋም ነበር ቤተ ክርስቲያን ውስጥ። ያ ሲደረግ በቃ ማገልገል አለብኝ ብዬ ወደዛ አገልግሎት ገባው። ያው ገባው ከአስር ዓመቴ ጀምሮ አገልጋይ ሆኜ እስካሁን ደርሽ ያለው ጌታ ይባላል። አሜን። ትልቅ ነገር ነው። ከቤተሰቦች አሁን ወደ ጌታ የመጣ ሰው የለም? ከቤተሰቦቼ ውስጥ ቅርብ ከሆኑ ቤተሰቦቼ ውስጥ ወደ ጌታ የመጣ የለም። ከእህት ከወንድሞቼ እንደዚህ የመጣ የለም። ነገር ግን አንድ አክስት አለችኝ በጌታ የሆነች፣ እንደዚሁ ሌሎችም ጌታን ያወቁ አሉ።
ግን ስቲል አሁን ያሁንም ጸሎት አሁንም ጸሎቴ ምንድነው ሁሉም ቤተሰቦች የጌታን እንዲያውቁልኝ ያ ይሁን ግዜ ዘውትር ጸሎቴ ነው። አሜን። ይተባበራለሁ ደግሞ አሜን። ትልቅ ነገር ነው። እግዚአብሔር አምላካችን እጅግ አርጋ አመሰግናለሁ። እኔ የተወለድኩት ጓጽዮን የሚባል ቦታ ነው። የት ነው? ጓጽዮን ፊቼ ምናምን ወዛ ነው የተወለድኩት። ከዛን ያደኩት አዲስ አበባ ነው። አዲስ አበባ ሳድግ አንድ እህታችን ብቻ በጌታ ነበረች። በዛ ሰዓት አማርኛ አልችልም ነበር። እኔ አማርኛ አልችልም ነበርና አማርኛ እንድችል እሷ ወንጌላዊ መጎኔ ነገር በሚያገለግልበት እዛ መካነ ኢየሱስ እንትን እዛ እሄድ ነበር። ሮብና ቀዳሜ እሁድ እዛ አልጠፋም። እና የሱ አካሉ ያው የምታቁ ከሆነ ችግር የነበረበት ተብሎ ስለሚገመት ሰው ሴቶቹ መንፈስ ቅዱስ ጥሯቸው ሲያሉ ሲወድቁና ሲያለቅሱ ሰውየው ለሰውየው አዝኖለት የሚያለቅሱ ይመስለኝ ነበርና እኔ ማብሬ አለቅስ ነበረ። በኋላ በተደጋጋሚ እዛ ሄድኩኝ። በሚቀጥለው ቀን እዛ ራሴን መድረክ ስላገኘሁ ስነሳ ልሳን ተሞልቼ አማርኛ ችዬ ተነሳው ማለት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ያው በጌታ ነኝ። እህቶቼም በሙሉ ካለ አንዲት ክፍለ ሀገር ካለች ከአንዲት ሴት በስተቀር ወደ 8 ነን። 7ታችን በጌታ ነን። ልጆቻቸውም እንደዛው ናቸው። እግዚአብሔር ይመስገን። እስካሁን ድረስ በጌታ ቤት አለሁ። እግዚአብሔር ይመስገን። በጣም ደስ ይላል። ትልቅ ነገር ነው። እግዚአብሔር መልካም ነገር አድርጓል። ይሄ ቀላል ነገር አይደለምና አሁን እንግዲህ ሁላችሁም ቀደም ካሉት ዘመኖች የነበራችሁ ቅዱሳኖች ናችሁ እና አንዳንድ ጊዜ አሁን የሚባል ነገር አለ። በዚህ ዘመን ያለውንና በድሮ ጊዜ የነበረውን አንዳንድ ጊዜ አንዳንድ ሰዎች ክርስትና ማለት ድሮ ቀረ ይላሉ። አንዳንድ ሰው ደግሞ ነው ክርስትና አሁንም እንደውም ጨምሯል ይባላል። በዚህ ምክንያት አንዳንዱ እንግዲህ ልዩነቱንና አንድነቱን ለማሳየት ብዙ የሚመጡ የተለያዩ ሀሳቦች አሉና በእናንተ በኩል እንዴት ታዩታላችሁ? ያለፈውንም ዘመን አይታችኋል፣ አሁን ያለውንም አይታችኋል። እንዴት ነው ቤተ ክርስቲያን ያለችበት ሁኔታ? ክርስትና ያለበት ሁኔታ ምን ላይ ነው ትላላችሁ? ክርስትና ዘመናት የማይለውጠው ነው። ምክንያቱም በዘመናት መካከል የማይለወጥ ልለወጥ የሚገባ ህይወት አይደለም። ምክንያቱም ክርስቶስን ስንከተል ክርስቶስ ኢየሱስ ትናንትናም ዛሬም እስከ ለዘላለም የማይለወጥ አምላክ እንደሆነ ነው የእግዚአብሔር ቃል የምናገረው። በእርግጥ ምንድን ነው የለመድንበት የአምልኮ ሁኔታ ወይንም የክርስቲያኖች ራሳቸውን ለክርስቶስ ሰጥተው የሚኖሩበት ሁኔታ ወይንም እግዚአብሔርን የሚያገለግሉ ሰዎች እግዚአብሔርን የሚያገለግሉበት ሁኔታ ክርስትና ትናንትናና ክርስትና ዛሬ ምን ይመስላል የሚለውን እይታ እንድናይ ያንን ነው የሚያሳየን። በትናንትና ወይንም ትናንት ኢትዮጵያ ውስጥ በነበርንበት ሰዓት እኔ እንግዲህ ከኢትዮጵያ ከወጣሁኝ 24 ዓመቴ ነው። በዛን ዘመን የነበረው ክርስትና ሰዎች በሙሉ ነገራቸው በሙሉ ህይወታቸው ለእግዚአብሔር ተሰጥተው ጌታን የሚያመልኩበት ዘመን ነበር። ለእግዚአብሔር ተሰጥተው ኑሯቸውን እንኳን ምንም እንኳን ህይወታቸው የጎደለ ብዙ ጉድለት ቢኖራቸውም ግን ቅድሚያ ለክርስቶስ መኖር የሚለውን ነገር በህይወታቸው አላማ አርማ አድርገው የሚኖሩበት ህይወት ነበር። ስለዚህ ክርስትና ትናንትና ምን ይመስላል የሚለውን ነገር ሲያዩት ክርስትና ትናንትና ራሳቸውን መስዋዕት አድርገው እስከ መስጠት ድረስ ላመኑበት አላማ ሰዎች ይኖሩ ስለነበረ አቤት የትናንትናው ክርስትና የሚል ስያሜ ዛሬ ብዙዎች ሲናገሩት እናያለን። እውነት ነው። ትናንትና እንደዛ ሰዎች መኖር ከቻሉ ዛሬ የማንኖርበት ምንም ምክንያት የለም። እውነት ነው። ክርስትና በእያንዳንዳችን በግል ህይወታችን የምናልፍባቸው ብዙ ተግዳሮቶች ያሉበት ነገር ነው። ብዙ ነገሮችን ችለን አልፈን ብዙ ነገሮችን ኖ ብለን አልፈን ለክርስቶስ መኖር ይሻለናል ብለን የምንመርጠው ምርጫና ውሳኔ ነው። ግን ክርስትና ትናንት የነበረው ህይወት ዛሬም ልንኖር የምንችልበት ደግሞ ህይወት ነው። በእርግጥ የሚለየው ነገር ምንድን ነው ብለን ብን
የእግዚአብሔር ቃል ዕብራውያን 13 ላይ ሲናገር ምንድነው? የእግዚአብሔርን ቃል የነገሯችሁን የሰበኩላችሁን ዋኖቻችሁን አስቡ ይልና ምንድነው የሚለው? የኑሯችሁን የኑሯቸውን ፍሬ ያያችሁ በእምነታቸው ምሰሉ ይላል። ምንድነው የኑሯቸው ፍሬ? አሁን ችግር የሆነብን ይሄ ነው። ዋኖች የምንላቸው ስነማን ናቸው? አሁን ችግር ያመጣው በክርስትና ህይወት ውስጥ የእግዚአብሔር ህዝብ ጤናማ ህይወት እንዳይኖር ትክክለኛ ህይወት እንዳይኖር ዋኖች የምንላቸው የቤተ ክርስቲያን ዋኖች የሚኖሩት ህይወት በህዝቡ ህይወት ላይ ተጽዕኖ እያመጣ ነው። ስለዚህ ምንድነው ክርስትና ዛሬ የተለየ ያደረገው? ምንድነው ዋኖቹ የሚኖሩት በኑሯቸው የኑሯቸውን ፍሬ የምለው በኑሯቸው የመንፈስ ፍሬ እንጂ ማንኛውንም ፍሬ አይደለም። ገንዘብ የሚወዱ ዋኖች ካሉ ያ ገንዘብን ወደው ወይንም ለገንዘብ ኖረው የሚያመጡት ያ ምድራዊ ሀብትና ፍሬ በምዕመናን ህይወት ውስጥ ተጽዕኖ እያመጣ ነው። ዋሽተው ወይንም አታለው ከፍታ ወይንም ምድራዊ ነገር የሚያካብቱ መሪዎችና አገልጋዮች ባሉበት ያንን እያየ ያደገ ምእመን ምንድን ነው እያተረፈ ያለው ብንል፣ ዋኖቻችሁን በፍሬያቸው እያያችሁ ምሰሏቸው የሚለውን ቃል በዛ ስለተረጎሙት ፓስተሩ እንዲህ ከሆነ ሽማግሌው እንዲህ ከሆነ ነቢዩ እንዲህ ከሆነ ኑሮ ማለት ይሄ ነው፣ ወንጌል ማለት ይሄ ነው ብለው የሚከተሉበት ዘመን ነው። ስለዚህ ክርስትናን ለየት ያደረገው በእግዚአብሔር ህዝብ በእግዚአብሔር መንጋ ላይ ዋና ወይም ቀዳሚ የሆኑ ሰዎች የሚኖሩት ህይወት ተጽዕኖ እያመጣ ያለ ይመስለኛል። ስለዚህ ይሄ ነው መታየት ያለበት። በጣም ትልቅ ነገር ነው። Oh, oh, oh.
ያው የትውልድ ጥያቄ ነው ማለት ዛሬም ያለው ትውልድ የሚጠይቀው በፊትም ያለው ትውልድ ዛሬ ላይ ሆኖ የሚጠይቀው ጥያቄ ነው። ድሮና ዘንድሮ ሁሌም ይጠየቃል። ወደፊትም እኛም ካለፈን በኋላ ምናልባት የኛም ልጆች ድሮ ሚለውንና በእነሱ ዘመን ያለውን እያስተያዩ የሚሉት ነገር ይኖራል ብዬ አስባለሁ። እና ምንድነው የምረዳው ነገር ድሮ የነበረ ዛሬ የሌለ ነገር አለ። ይሄን አምነን መቀበል አለብን። እንደገና ደግሞ ዛሬ ያለ ግን ድሮ ያልነበረ ነገር ደግሞ አለ። እና ሁለት ነገሮች አሉ። ለምሳሌ ድሮ የነበረ ምን አለ ስንል ታማኝነት ነበር። ለእግዚአብሔር ነገር ታማኝነቱ ነበር። ከግል ነገር ይልቅ እግዚአብሔርን ማስቀደሙ በቤተ ክርስቲያን ውስጥ ነበር። እግዚአብሔርን መፍራቱም ቤተ ክርስቲያን ውስጥ ነበር። ዛሬስ ብለን ስንል ያው ዛሬ ስላለንበት ራሱ ዛሬ ይመለሰዋል ይሄን አይደል? ሌላው ዛሬ ያለ ደግሞ ትላንት ያልነበረ ነገር ብለን የምንለው ነገር አለ። ምንድነው? ለምሳሌ የሚያገለግሉ ሰዎች የተለየ እውቀት ኖሯቸው አይደል የሚያገለግሉት? ወይም የተሻለ ይሄ ነው የሚባል ነገር ኖሯቸው አይደል? በቅንነት ነው እግዚአብሔርን ነገር መንፈስ ቅዱስ የሰጣቸውን ነገር ነው የሚያገለግሉት የነበረው። እንግዲህ ድሮ ከሌለው ነገር ደግሞ ዛሬ የጨመረው ነገር እግዚአብሔርን ቃል ማወቁ፣ እግዚአብሔር ቃል እውቀት በቤተ ክርስቲያን ውስጥ እየጨመረ ያለ ይመስለኛል። የተለያዩ ትምህርት ቤቶች ተከፍተው በትምህርት ቤቶቹ ሰዎች ገብተው ይማራሉ። ይሄ የእግዚአብሔርን ቃል እውቀት እየጨመረ ነው ያለው። ሁለቱን እንትን ለማድረግ እኔ ምንድነው ከድሮ መውሰድ ያለብን ነገር አለ እላለሁ፣ ከዛሬውም መያዝ ያለብን ነገር አለ። የዛሬውን ጠልተን የድሮውን ይዘን አይሆንም። ደግሞ የድሮውን ደግሞ ብቻ እንያዝ ብለን የዛሬውን ደግሞ መጥላት አይሆንም። ስለዚህ በሁለቱ መካከል፣ በድሮና በዘንድሮ መካከል የሆነ ብርጅ መሰራት አለበት፣ የሆነ ድልድይ መሰራት አለበት፣ ሁለቱን የሚያገናኝ ነገር መሰራት አለበት እላለሁ። ኢቭን ቀድሞ በነበሩ ቅዱሳኖችና ዛሬ ባሉ ቅዱሳኖች መካከል የመቀበል ያለ መቀበል ነገር ወደ እሱ ልመጣ ነበር። ልክ ነው ዳንዬ። አሁን እዚህ ጋር የድሮ አባቶችና አሁን ያለው ደግሞ የዘመኑ ወጣቶች የመገናኘቱ ነገር ጋፕ አለው። ያን ጋፕ እንዴት መሙላት ይችላል? እኔ የምለው እንደዚህ ነው። ምንድነው አባቶች ልጆችን መቀበል አለባቸው፣ ልጆችም ደግሞ አባቶቻቸውን መቀበል አለባቸው። እንግዲህ አሁን አንዱ ያለው ክፍተት ምንድን ነው? ልጆችም ከኛ በላይ ብለዋል፣ ከኛ በላይ ማንም የለም ብለዋል። አባቶችም ደግሞ ምንድን ነው የትውልዱን መሳት አይተው ራሳቸውን ሪዘርቭድ አድርገዋል። ይሄ ትክክል ነው ብዬ አለለም። አንድ አባት ልጁ ሲያጠፋ በቃ እንግዲህ ምንም ማድረግ አልችልም ብሎ ኃላፊነቱን አይተው ግን ምን ያደርጋል? ስለ ልጆቹ ኃላፊነትን ይወስዳል። ልጆቹን ለማስተካከል ለማቅናት መደረግ ያለበትን ነገር ሁሉ ያደርጋል። ስለዚህ ምንድነው አባቶች ትውልዱን ለማቅናት ሊሰሩት የሚገባ ስራ አለ ብዬ አምናለሁ። ልጆችም ደግሞ አባቶችን ለመቀበል ልባቸው መከፈት አለበት ብዬ ላለሁ። ትውልዱ ልቡን ለአባቶች ካልከፈተ ቀጣይነቱ ጥያቄ ምልክት ውስጥ ነው። ምክንያቱም ምንም ቢሆን ከኛ በፊት የነበሩ ሰዎች ብዙ ዋጋ ከፍለዋል። ከኛ በፊት የነበሩ ሰዎች ከኛ በጣም ብዙ የተሻለ ኤክስፒሪየንስ አላቸው፣ በመንፈሳዊ ነገርም በማንኛውም ነገር የህይወት ኤክስፒሪየንስ አላቸው። ሊያስተምሩን ሊመክሩን አቅጣጫ ሊያሳዩ የሆነ ወደ ተሻለ ነገር እንድንደርስ መንገዱን ሊያሳዩን ብቃት አላቸው ብዬ አምናለሁ። ስለዚህ ምንድነው ትውልዱ እነሱን ለመስማት ጆሮውን መክፈት አለበት፣ ለማድመጥ ጆሮውን መክፈት አለበት ብዬ እላለሁ። ሌላው ግን ምንድነው መጽሐፍ ቅዱሳችንም ላይ ስንመለከት ለምሳሌ በሰለሞን ቤተ መቅደስና በዘሩባቤል ቤተ መቅደስ መካከል የሆነ ልዩነቶች ነበሩ። ልዩነቶቹ የጎሉ ነበሩ፣ በጣም የጎላ ልዩነት። የመጀመሪያው ቤተ መቅደስ የከበረ ነበረ፣ ከከበሩ ማዕድናቶች የተገነባ ነው። ሁለተኛው ቤተ መቅደስ በእንጨት ነው የተሰራው፣ ምንም የሚያምር ነገር አልነበረውም። እና የሁለተኛው ቤተ መቅደስ ተሰርቶ ሲያልቅ ያዩ ሰዎች ያለቅሱ ነበር። የድሮውን የሚያውቁ ምን እያሉ ነው የሚያለቅሱት? ይሄኛው ቤተ መቅደስ እንደ ድሮ አይደለም እያሉ ያለቅሱ ነበር፣ ያዝኑ ነበር። እግዚአብሔር ግን ሲናገር ያለው ምንድን ነው? ከፊተኛው ቤት ክብር ይልቅ የአሁኑ የሁለተኛው ቤት ክብር ይበልጣል። የሚገርመው ግን በሰው አይን ሲታይ ምንድን ነው? እንጨት ነው፣ እንጨት ነው። ስለዚህ እኔ የማምነው ነገር ምንድን ነው? እግዚአብሔር በዚህኛው ትውልድ ውስጥ እየሰራ ያለው ሊሰራ ያለው ነገር አለ። ግን አቅጣጫው እንዳይሳት የግዴታ አባቶች ያስፈልጋሉ። የቀደሙ ሰዎች የግዴታ ጣልቃ መግባት አለባቸው፣ መምከር አለባቸው ብዬ አምናለሁ። እውነት ነው። እዚህ ጋር ግን አንድ ደግሞ ሌላ ነገር ምን አይነት ነገር አለ? በምድራችን ላይ በተለይ እንደዚህ አይነት ለውጦች እንደዚህ አይነት ሪቫይቨሎች እንዲመጡ የብዙ አባቶች እናቶች እንባ ጸሎት እንደነበረ በብዙ ሰው ልብ አለ ይታወቃል። ግን አመጣጡ ድንገት ሆነ፣
ድንገት ሲሆን አያያዝ ደግሞ ችግር መጣ። ካልተጠበቀ ካልተገመተ ቦታ የቅዱሳኖች ያገልጋዮች የነቢያቶች የሐዋርያቶች መወለድ መምጣት እሱ ግር አሰኝቷል የሚባል ነገር አለና ይሄ ነገር እንደ ተጠበቀው ጊዜውና ሁኔታውን ጠብቆ ባለ መምጣት ይመስላችኋል ወይስ በምን አይነት መልክ ቢሆን ነው ይሄ ነገር ሊፈጠር የቻለው ብላችሁ ታስባላችሁ? እኔ ያገልጋዮች መነሳት የጊዜው ጉዳይ ሳይሆን ትልቁ ችግር አነሳሱ ነው። ትልቁ ችግር ምክንያቱም ቤተክርስቲያን ስርዓትና አካሄድ አላት። መሰረቷ ደግሞ እግዚአብሔር ቃል ነው። እንደ እግዚአብሔር ቃል እግዚአብሔር ለቤተክርስቲያን ስርዓት አድርጎ በሰጠው መንገድ አንድ አገልጋይ በውስጡ ጸጋ ሲገለጥ በዛ መልኩ ነው ሊወጣ የሚገባው ብዬ ነው ማምነው። ለምሳሌ በተለያዩ መልክ የእግዚአብሔር ጸጋ የተገለጠባቸው ሰዎች ራሳቸውን ሾመው ነው ያገለገሉ ያሉት በአሁኑ ሰዓት እንጂ ቤተክርስቲያን ሾማቸው አይደለም። ይሄ መጽሐፍ ቅዱስ አይደለም የሚጠራ እግዚአብሔር ነው ግን ጥሪን መታረጋግጠው ቤተክርስቲያን ናት። የቤተክርስቲያን ወይም የክርስቶስ አካል ኦቶሪቲ ካልተጠበቀ በፍጹም መንፈሳዊ ነገር ጤናማ ሆኖ ሊቀጥል አይችልም። ስለዚህ በጣም በዚህ ዘመን ትኩረት ሊሰጠው የሚገባ ነገር በየምለው ይሄን ነው። የሰው ጸጋ በቤተክርስቲያን ሊረጋገጥ ይገባል። ይሄ ሰው ነብይ ከሆነ በርግጥ ነብይ ነው ወይ? መጽሐፍ ቅዱስም የሚለን ይሄን ነው። ቤተክርስቲያን መንፈስ ቅዱስ የሚላትን ነገር ሰምታ በመሪዎች አማካኝነት ይሄ ታይቶ ወደ አገልግሎት ሊመጣ ይገባዋል በየነማም ነው እንደ እግዚአብሔር ቃል። ይሄን እግዚአብሔር ቃል ስለሚያስተምረን ግን በአሁኑ ሰዓት በተለያየ መልኩ መንፈሳዊ እድገታቸው እንኳን በምን መልኩ እንደሆነ የማይታወቁ ልጆች ናቸው ወደ አገልግሎት እየመጣሉ። ያገልጋዮች መነሳት እግዚአብሔር ሐሳብ ቢሆንም ግን መስመር ግን አለው አካሄድ ግን አለው። በአንድ በኩል እኔ የምረዳው ምንድነው አንድ ሴት ብትጸንስ የጸነሰችው ጽንስ በፈለገው መንገድ ይወለድ ተብሎ ማሰብ አይቻልም። በፈለገው መንገድ ከተወለደ የተወለደው ልጅ ምናልባት ብዙ ላይ ቆይ ይችላል ምናልባትም ሊሞት ይችላል። ስለዚህ ምን መሆን አለበት የሚወለደው ጽንስ ግዴታ ወራቱን ጠብቆ መወለድ አለበት። ወራቱን ጠብቆ መወለድ ብቻ ሳይሆን ያወላለድም ስርዓት አለው ጥንቃቄም አለው። ያ ካልተደረገ የሚወለደው ልጅ ጤናማነቱ ቀጣይነቱ ጥያቄ መልክ ውስጥ ይገባል። ስለዚህ አሁን የተነሱ አገልግሎቶች ምን ያህል ቀጣይ ናቸው የሚለው ነገር ትልቅ ጥያቄ አለው። ምን ያህል ቀጣይነት አለው ምን ያህል እነዚህ የተነሱ ሰዎች ምን ያህል አገልግሎታቸው ይቀጥላል የሚለው ነገር ጥያቄ ያስነሳል። ለምን ሲባል በእንደ እግዚአብሔር ቃል በሆነ መንገድ ሰዎች አድገው መንፈሳዊ ህይወታቸው የሆነ አቅጣጫ ውስጥ ገብቶ ስላላደጉ ምናልባት ያ ነገር አንድ ቦታ ላይ ሊያስቆማቸው ይችላል የሚል እምነት አለ። ለመጨመር የምፈልገው በሁለቱ ጥያቄዎች ላይ አንደኛው በአባቶችና ወይንም በአባቶችና በወጣቱ ትውልድ መካከል ወይንም በድሮ በተባለውና በአሁኑ ትውልድ መካከል ያለው ጋፕ ወይንም ልዩነቱ አለመቀባበሉ ወይንም አብሮ አለመስራቱ አብሮ አለመሆኑ የሚያሳየው ምንድን ነው? ልጆች በተወለዱበት ሰዓት አባቶች ተከታትለው አለማሳደጋቸው ልጆች ካደጉ በኋላ የት ነበርክ የሚል ጥያቄ ያስነሳል። ያንተ አባትነት የት ነበር? እንዴት አሳደከኝ? በምን አሳደከኝ? የምን ጥያቄ ጠይቃል። ስለዚህ የዛን ሰዓት ወላጅ የሚመልሰው ነገር የለም። ሁለተኛ የነበሩን አባቶች ማለት አሁን አባቶች የምንላቸው ተው ከማለት በስተቀር አቅጣጫ አሳይተው ወይንም መንገድ አሳይተውን አይደለም የሚያሳድጉት። እኔ አሁን ልጆች አሉኝ። ለልጆች የምመኝላቸው ነገር እኔ የደረስኩበት እንድደርሱ ሳይሆን የእግዚአብሔር ሀሳብ በህይወታቸው ተገልጠው የዘላለሙን የእግዚአብሔርን ሀሳብ ደርሰው በዛ ክብር እንዲሞሉ እንጂ እኔ ደረጃ ላይ እኔ ወደማውቀው ወደ እኔ እውቀት ደረጃ ወይም ወደ እኔ መረዳት ደረጃ ብቻ እንዲደርሱ አይደለም። ስለዚህ ምንድን ነው የልጆቹ ጥያቄ? የት መቼ ነው አባት የሆንከኝ ነው። አባቶች ደግሞ እኔም አባት ነኝ አባት ስለሆንኩኝ ብቻ አክብረኝ ነው። ስለዚህ ይሄ በመካከል የተፈጠረው ጋፕ ሊፈታ የሚችለው አባቶች ወደ ልጆች እውነት ነው ቶሎ ብለው ላይረዷቸው ይችላል። ወደ ልጆች ዝቅ ብለው ልጆች ሆይ ምናልባት ባላሳደግንበት ጊዜ ባላሳደግናችሁ ዘመን ችላ ባልናችሁ ዘመን በበደልናችሁ በደል ይቅር በሉን ብለው አባቶች ወደ ልጆች መቅረብ አለባቸው። ልጆችም ደግሞ ልጅ ያለ አባት ነገ እንኳን የሚያወራው ታሪክ የለውም። ምክንያቱም ታሪክ የሚቀጥል ነው የእግዚአብሔር ስራ ቤት ስራም የሚቀጥል ነው። ስለዚህ ልጆችም ደግሞ በገዛ መንገዳቸው ከሄዱበት መንገድ መለስ ብለው ከአባቶች ጋር የአባቱ ባርኮትና የአባቶች አብሮነት ጠቃሚ ስለሆነ ይህንን ተመልሰው የሚያዩበት ነገር ማድረግ አለባቸው። ስለዚህ ሁለተኛው ደግሞ ምንድን ነው
ሁሉም የተነሱ ሰዎች የእግዚአብሔር ሰዎች ናቸው ወይንም ሁሉም የእግዚአብሔር ሰዎች አይደሉም ብለን አይደለም። እነተም የእግዚአብሔር ጸጋ እየተገለጠ አለ። በዛው ላይ ደግሞ ያደረረግና ያስራረ ብልሽቶች አሉ። በዛው ልክ ደግሞ ጤናማ ያልሆኑ አስተምሮች የሚያስተምሩ ሰዎች አሉ። ምንድነው ችግሩ ብለን ስናይ የመጀመሪያው የእግዚአብሔር ቃል የሚያስተምረን ነቢያት እንኳን ሲነሱ የምነሱት ከእግዚአብሔር ህዝብ ነው ይላል ሙሴ ለህዝቡ ሲናገር። ነቢያት ሲነሱ ከየት ይነሳሉ? ከህዝቡ ይነሳሉ። ሁለተኛ ነቢያት ሲነሱ የምናገሩት ቃል በሕያው እግዚአብሔር ስም ነው ትንቢት የምናገሩት። ሶስተኛው ነቢያት መሆናቸው የሚረጋገጠው በሕያው በእግዚአብሔር ስም እንኳን ትንቢት ተናግረው ትንቢቱ ሲፈጸም ይረጋጋል። ይሄ ሁሉ ሶስት ነገሮች እንኳን ሆነው የምናገሩት ትንቢትና የሚያደርጉት ከእግዚአብሔር ቃል ጋር የምጻረር ከሆነ አብሮ የማይሄድ ከሆነ ሐሰተኞች ናቸው ይላል የእግዚአብሔር ቃል፣ አትስሟቸው ይላል። ስለዚህ ምንድነው አንዳንዶቹ ድንገት ከየት እንኳን እንደተነሱ የማይታወቁ በቤተ ክርስቲያን ያላለፉ ምስክርነት እንኳን የሚሰጣቸው ሰዎች ናቸው። አንዳንዶቹ ተነስተው እገሌ አገልጋይ ተብሎ ሲነሳ ሰው ግር ብሎ ይከተላል። የህዝቡም አለማስተዋል አለ። እንዲሁም ደግሞ የአገልጋዮቹም የመጡበት አመጣጥ ግልጽ ያልሆነ ነገር አለ። ስለዚህ ምንድነው ቤተ ክርስቲያን በጣም ልትሰራው የሚገባ ነገር አለ። ስለዚህ የመጀመሪያው አብሮ በመሆን አንድ ላይ ድልድይ በመስራት በእግዚአብሔር ፊት ምድሪቱ ማውደቅ አለባት ብየላል። ተከክል ነው፣ ጥሩ ነው። አሁን ይሄ አሁን ብሬ በተናገርከው ነገር ላይ አሁን አባቶችና ልጆች የመቀባበሉ ነገር ባለመኖሩ ምክንያት አሁን አባቶች ተነስተው ይሄ እንግዲህ በአለም ላይ በሶሻል ሚዲያ ላይ የምናየው ነገር ነውና ውግዘቱ፣ ተቃውሞ፣ መግለጫ ማውጣቱ ምን ያህል ለቤተ ክርስቲያን መልካምነት አለው ብላችሁ ታስባላችሁ? መቼም ውግዘቱ ባህላዊ ነው፣ ቤተ ክርስቲያናዊም አይደለም፣ እንዲሁም ደግሞ አካሄድን የጠበቀ አይደለም። ምንድነው ውግዘቱ የሚያስከትለው ነገር ብለን ስናይ እውነት ከተናገርን የሚወገዙ አባቶችም አሉ። እውነቱን ከተናገርን ምክንያቱም ሊወገዙ የሚገባቸው አባቶችም አሉ። ማውገዝ ብቻ ሳይሆን ማለት ነው። ግን ከማውገዝ በፊት እንደ እግዚአብሔር ቃል ልጆችን ለመመለስ፣ ለማሳደግ፣ ለመምከር ምን የከፈልነው ዋጋ አለ? እውነት ነው፣ ተሳስተው ሊሆን ይችላል። የተገለጠ ነገር ነገራቸው እኮ ምንድን ነው መሰለህ፣ አደባባይ የወጣ አገልግሎት እያገለገሉ ስላሉ በቀላሉ ችግራቸውን፣ ድካማቸውን ማግኘት ይቻላል። ግን አደባባይ ያልወጡ ብዙ የአባቶች ደግሞ ድካም አለ። እውነት ነው፣ የአባቶችን ገበና ላናወጣ እንችላለን። አባቶች ናቸው፣ በዚህ ልንጠነቀቅ ይገባል። ግን አባቶችም ከማውገዛቸው በፊት ምን ያክል ተሰምነት አላቸው? ተጽዕኖ ማምጣት ይችላል። ምን ያክል የተያያዘ ነገር አለን? ምክንያቱም ለማውገዝም እኮ በቤተሰብ ውስጥ እኮ አባትና ልጅ የተያያዘ ነገር መኖር አለበት። ግን አባትና ልጅ አባትና የልጅነት መያያዝ ከሌለ ማውገዙ ምንም ጩኸት ነው፣ ባዶ ጩኸት ነው። ስለዚህ ተጽዕኖ የሚያመጣ ህይወትና ማንነት አባቶች ውስጥ መኖር አለበት። ይሄ ነው መጸለይ ያለበት። ተጽዕኖ ሊያመጣ የሚችል አባት፣ ተጽዕኖ ሊያመጣ የሚችል ልሰማ የሚችል አባት እግዚአብሔር ለምድርቱ ያስነሳልን ነው። ይሄ ነው እኔ ጸሎቴ። እኔ በዚህ ላይ ያው ተጨማሪ ወንድሞቼ እንደተናገሩት ነው። ነገር ግን ይሄ በተለይ አሁን ውግዘት በተባለው በወጡት መግለጫ ላይ ማለት ከእንትኑ ቀደመ፣ ውግዘቱ ቀደመ እና የቀደሙ ምንድን ነው አሁን እንዲህ ስላደረጉ እንዲህ ነው ተባለ እንጂ መጀመሪያ ሲያደርጉት የነበረው ስራ አልታየም። እንዲህ እያደረጋችሁ ነው፣ መጠንቀቅ አለባችሁ ተብሎ በብዙ ሊመከሩ ይገባል ብዬ አስባለሁ። ሌላው ይሄን ነገር ደግሞ ምን አስከተለው ብዬ እንደው የገባኝን ለመናገር ያህል የእግዚአብሔር መርሆ ተጥሷል። የእግዚአብሔር መርሆ የተጣሰው ምንድን ነው? ለቤተ ክርስቲያን ስጦታን እግዚአብሔር ሰጠ የሚለው ነገር ቀረና ሰው ራሱ እኔ ነኝ እያለ የተነሳ እና እውቀት ከመብዛቱ የተነሳ እኔነት በዛ። እኔነት ስለበዛ አባትም ልጅ ሲናገር እኔም እንዳንተ ነኝ ማለት አመጣ። ልጅም ደግሞ አባትን ማድመጥ አልቻለም፣ አባትም ልጅን ማዘዝ አልቻለም። ስለዚህ ከዚህ የተነሳ የወጣው መግለጫ ልጆቹ አላጠፉም ወይን አካላ ያጠፋ የሚለው ነገር ሳይሆን ቀደመ፣ እንትኑ ቀደመ፣ ወቀሳው ቀደመ ብዬ እላለሁ። ያ ባይቀድም ምክር ቢቀድም ጥሩ ነው ብዬ እላለሁ። በእርግጥ አሁን በምናየው ነገር ላይ ሁለት ነገሮች አሉ፣ ማለት ግልጽ የሆኑ ነገሮች አሉ።
አብያተ ክርስቲያናት የማይሰሩትን ስራ እየሰሩ የሚገኙ ሰዎች አሉ። እግዚአብሔር ያስነሳቸው አብያተ ክርስቲያናት በዘመናቸው ያልሰሩትን ስራ እየሰሩ ያሉ ሰዎች አሉ። አብያተ ክርስቲያናት የማይደርሱበት ስፍራ ላይ ሄደው እየሰሩ ያሉ ሰዎች አሉ። እነዚህን በእውነት እንከሬጅ ነው ማድረግ ያለብን እንጂ ማውገዝ ብቻ ምንም ትርፍ የለም። ሌላው ደግሞ የእግዚአብሔር ነገር ቅድም ጥያቄ ጠይቀሻል፣ ምንድነው ባልተጠባበቅነው ሰዓት ወይንም ህዝቡ ምድሪቱ ባልተዘጋጀችበት አብያተ ክርስቲያናትም ባልተዘጋጁበት ሰዓት ላይ የእግዚአብሔር ሰዎች ተነሱ፣ የብዙዎች ጸሎት ነበረ ብለሻል። አዎ፣ የእግዚአብሔር ነገር ሁሉ ጊዜ በፕሮግራም አይመጣም፣ ድንገት ነው የሚመጣው። ድንገት ስመጣም ደግሞ በምድሪቱ እኔ ልጅ ሆኜ የሚገለጥ የእግዚአብሔር ጸጋ ነበር። አጋንንት ይጮህ ነበር። እንግዲህ ረጅም ዘመናት አልፈዋል፣ እነዚህ ነቢያቶች አልነበሩም። እንደውም አብዛኞቹም ያልተወለዱበት ዘመን ሊሆን ይችላል። መንፈስ ቅዱስ የሚሰራበት ዘመን ነው፣ ግን ቤተ ክርስቲያን መንፈስ ቅዱስንም የምትቃወምበት ዘመን ነበር። ስለዚህ እግዚአብሔር ያንን ለማስቀናት ደግሞ በዚህ ዘመን መንፈስ ቅዱስ በሙላት የሚጠቀምባቸውንም ሰዎች እግዚአብሔር ያስነሳ። ስለዚህ የእግዚአብሔር ነገር በቀጠሮ ነው። ሁለተኛው ነገር ምንድን ነው? እኔ ልጅ ሆኜ የራሴን የምናገረው የአስራ ሶስት ዓመት ልጅ እያለሁኝ በጣም የእግዚአብሔር መንፈስ ሲነካኝ ምንድን ነው አንድ የሰማሁት፣ በዛን ዘመን እኛ በቃለ ሕይወት ቤተ ክርስቲያን ውስጥ በሙሉ ጊዜ አገልግሎት ወይም በአገልጋይነት የሚታወቁት ወንጌላውያን ናቸው። የምሰጣቸው ደግሞ 50 ብር ማክሲመም ደሞዛቸው። ስለዚህ በ50 ብር የሚኖሩት ኑሮ በጣም ልጆቻቸውን ማሳደግ የማይችሉበት አስቸጋሪ ሕይወት ነው የሚኖሩት። ስለዚህ የእግዚአብሔር መንፈስ ለአገልግሎት ሲጠራኝ እኔ ያልኩት ነው ነው እግዚአብሔር ሆይ እኔ እንደ ወንድሞች ተምሬ እንጂ የማገለግል እንደዚህ እንደነዚህ እንደነገሌ ወንጌላውያን እኔ ችግር ኑሮ መኖር አልፈልግም። ምንድነው አሁን የተነሳው ነገር? ቤተ ክርስቲያን ገንዘብ እያላትም ለአገልጋይ ምንም ነገር ስለማታደርግ፣ አቅሙ እያላትም አገልጋይን በችግር ስለምታኖር፣ የእግዚአብሔር ጸጋ ተገልጦባቸው እግዚአብሔርን ጊዜያቸውን ሰጥተው እያገለገሉ እንዲህ የችግር ኑሮ መኖር ስለማይፈልጉ ራሳቸውን ከእንደዚህ አይነት እስራት ነጻ ለማውጣትም የሄዱበት መንገድ ነው ብዬ አያለሁ። ስለዚህ ብዙዎች ጸጋ እያላቸው ብዙ መዘምራን ብዙ ሙዚቀኞች ወደ ዓለም ሂደዋል። ለምን? ቤተክርስቲያን ምንም ሰፖርት ስለማታደርግ። ይሄም አንዱ አብያተ ክርስቲያናት ሊያስቡበት የሚገባ ነገር ነው። በጣም ትክክል ነው ይሄ ነገር። ብዙ ጊዜ የሚታይ ነው። ብዙ ሰዎች እኔ አንድ አገር ቤት በነበርኩበት ሰዓት ራሴ የማስታውሰው ነገር አለና ከያሬድ ሙዚቃ ትምህርት ቤት ተመርቀው ቤተ ክርስቲያን ሙዚቃ ተጫዋች ያስፈልጋታል፣ ይታወቃል። እነዚህ ልጆች ወጣቶች ናቸው እና ሁሉንም መቅጠር ባትችል በየቤተ ክርስቲያኑ አንድ ሁለት ሰዎች ሶስት ሰዎች መደገፍ ሳፖርት ማድረግ ቢጀመር ኖሮ ልጆቹ በወጣትነታቸው ወደ ዓለም ነገር የመጋለጥ ፍላጎት ብዙ ነው እና ብዙ ነገር ይፈልጋሉ። ግን ወይ ቀርቦ እንኳ ቤተ ክርስቲያን አቅም ስለሌላት ነው እንጂ እንዲህ ልታደርግ ትችላለህ ብሎ እንኳን የማለት አቀባበል ቢኖር ብዙዎችን የማጣቱ ነገር አይኖርም ነበረ። ስለዚህ በሱ ላይ ማስተዋል ቤተ ክርስቲያን ብዙ ያስፈልጋታል ማለት አባቶች የድሮቹ የቆዩት። እንደገና ደግሞ አሁንም እንዳልከው እውነት ነው። እነዚህ ወጣቶች ብዙ ነገር እየሰሩ ነው። ብዙ ቦታ ይሄዳሉ። ለበሽተኞች ቅርብ ናቸው፣ ላዘኑት ቅርብ ናቸው፣ ለተቸገሩ ቅርብ ናቸው። ድሮ አንዳንድ ጊዜ ስናይ ሁሉም ባይሆን አሁን ጥፋቶችንም አለመስራቶችንም ስናይ ድሮ በትልቅ ፖዚሽን ፓስተር ወይ ቄስ ወይ ምን የሆኑት ከዘመዶቻቸው ከጓደኞቻቸው አልፎ የሄደ እርዳታም ሆነ ድጋፍ አይታይም ነበረ። ስኮላርሽፕ ቢያገኙ እነሱ ናቸው፣ ውጭ ቢሄዱ እነሱ ናቸው። ይሄ እንግዲህ ብዙ በዘመናችን ባይናችን ያየናቸው ብዙ ነገሮች አሉ። አሁን ግን የወጣቶቹ ጥፋት ጎልቶ ከመታየቱ እኛስ ምን ሰርተን ነበር የሚለውም ነገር አብሮ ቢታሰብ መልካም ሊሆናል ብዬ አስባለሁ። እና ምን ትላላችሁ? እንግዲህ በተደጋጋሚ እንደተባለው ቤተ ክርስቲያን መስራት ያለባትን አልሰራችም። አንዱም የአሁኑ ችግር የወጣቱ ብቻ ተጠያቂነት አይደለም፣ ቤተ ክርስቲያን የምትጠየቅበት ነገር ነው የሆነው ነገር። አሁን ከዚህ የተነሳ በሚሆነው ነገር ውስጥ ሁሉ አንደኛው ወገን ላይ ነው የሚደመድመው። ቤተ ክርስቲያን ወጣቱ ላይ ነው ችግር አለ ብላ የምትደመድመው፣ ወጣቱም ደግሞ ቤተ ክርስቲያንን ነው እንትን የሚለው።
አሁን ምንድነው ከሆነ ይሄ ሁሉ ነገር ከተፈጸመ በኋላ መካሰሱ እኔ ጥሩ ነው በያላስብም ወይ ደግሞ አንደኛው ወገን አንደኛው ወንጀሉ ትክክል ነው በያላስብም ምክንያቱም በዚህም በዛም ወንጌል እየተሰበከ ነው ድካሞች ቢኖሩም ጥፋቶች ቢኖሩም እየተነገረ ያለው እግዚአብሔር ቃል ስለዚህ ባለው ሁኔታ ውስጥ ገብተን እንዴት እናቀና እንዴት አብረን እንስራ እንዴት ጥሩ ነገር እናምጣ እንደ እግዚአብሔር ሰዎች በይቅርታ በመቀባበል ምን እናደርግ ከወጣቱ ጋራ እንዴት አብረን እንስራ የሚል የአባቶች ልብ ያስፈልጋል ብየላሉ ቀደም የተናገርኩት ይሄን ነው ለወጣቶች አባቶች ልባቸው መክፈት አለባቸው ወደ ልጆች መምጣት አለባቸው ያልኩት ይሄን ነው ይሄ ሲሆን ማቅናት ይቻላል ይሄ ሲሆን የተበላሸውን ነገር ማስተካከል ይቻላል ቀደም ወንድም ይብሬ እንዳለው ያስተምሮ ችግሮች አሉ ባስተምሮ ላይ እየተፈጠሩ ያሉ ከባድ የሆኑ ነገሮች አሉ ሌላው በአሰራር ላይ ወይም በአደራረግ ላይ እየተፈጠሩ ያሉ የተሳሳቱ ነገሮች አሉ እነዚህን ነገር ማረም የሚቻለው በፍቅር በመቅረብ ነው በመክሰስ አይደለም መክሰስ ይልቁንም ትውልዱ እንዳውም የባሰ ነገር ውስጥ እንዲገባ የሚገፋው ሊሆን ይችላል ግን ይልቁንም በፍቅር ቀርቦ ማቅናትና ጤናማ ያልሆነውን ነገር ጤናማ ከሆነው ነገር ለይቶ ማሳየት አስፈላጊ ነው ብዬ እላለሁ ይሄ ነው ማሰብ እኔም የምጨምረው ምንድነው አሁን ወጣቶቹ በወጣቶቹ ላይ ነው መግለጫ የወጣው ግን እኮ አባቶችም ሆነው እኮ በተለያየ ሁኔታ አቁርፎ ይወጡ ግን መግለጫ አልወጣባቸው ብዙ አሉ ይሄንን ማየት ያስፈልጋል ምክንያቱም ይሄ እንደ ተባለው ወንድሞቼ እንዳሉት ያራርቃል እንጂ ለእግዚአብሔር መንግስት ስራ አይጠቅምም ምንድነው ወጣቶችም ሁሉ ማገልጋይ የእግዚአብሔር መንግስት ተሸካሚነቱ ሊሰማው ይገባል በያስባለሁ የእግዚአብሔር መንግስት ሰራተኛ ለእግዚአብሔር መንግስት ጉዳይ ከሆነ መግለጫው ማስፈልግም ክርክሩም አያስፈልግም ግን ያንን የመንግስት ተሸካሚነቱን መንፈስ እግዚአብሔር እንዲሰጠን በተክርስቲያን መጻለ ያለበት ላለሁ ምንድነው መጨመር የምፈልገው ነገር የዛሬ 22 አመት አካባቢ በቤተክርስቲያን ፓስተራል ሊደርሺፕ ስመጣ ቤተክርስቲያን የለመደችው አይነት አሰራር አልነበረም ፓስተራል ሊደርሺፕ ስመጣ ከባድ በሆነ መንገድ ነው የመጣው ዋን ማን ሊደርሺፕ ነው ንብረቱንም ገንዘቡንም ሁሉንም ፓስተሩ የሚቆጣጠርበትን ሲስተም የኢትዮጵያ ቤተክርስቲያናት የተለማመዱትን ማካሄድ አልነበረም ፓስተራል ሊደርሺፕ ራሱ ጠቃሚ ሆኖ እያለ ግን አደራረግ ላይ ሰዎች ስለአበላሹት ፓስተራል ሊደርሺፕ እንዲጠላና እንዲሁም ደግሞ ወደማይሆን አቅጣጫ እንዲሄድ ተደረገ አንድ ቦታ ላይ ወጣቶች የተማሩትና ያዩት ሰው አለ አንድ ቦታ ላይ ከአባቶች የወሰዱት አንድ ነገር አለ ስለዚህ ዝም ብለው ልጆች ወደዚህ እንትን አልመጡ ዝም ብለው አልመጡ ስለዚህ ፓስተራል ሊደርሺፕ ሲጀመር ቤተክርስቲያን አላወገዘችም ወንጌላውያን የእግዚአብሔር ጸጋ የሚገለጥባቸው ሰዎች ነው ወንጌላዊነትን አይደለም ፓስተርነትን ነው ብለው ከወንጌላዊነት ወደ ፓስተርነት እድገት ሲያገኙ የተሳሳተ አካሄድ መሆኑን ያወቀች ቤተክርስቲያን አላወገዘችም ብዙ ወንጌላውያንን አተናል አይ እረኝነቱም አይደለም አይ እረኝነቱ የኔ ጸጋ እረኝነት በስተት ነው አሁን ደግሞ የኔ ሐዋርያነት ነው ስሉም ቤተክርስቲያን አላወገዘችም አሁን ግን ማወገዝ የጀመረችው ከምን የተነሳ ነው ይሄ ነው መስተካከል ያለበት ስለዚህ ቤተክርስቲያን ከስተቷ ተምራ አንዱ ችግር ምንድነው ኢትዮጵያ ውስጥ እንግዲህ ስልጣን አቢዩዝ ይደረጋል አሁን ነው የመደመር ዘመን የመጣው አሁን ነው መልካም እየሆነ ያለ ስለዚህ ባለ ስልጣን ሁሉ የፈለገውን ነው የሚያደርገው በዚህ መንፈስ ከሆነ ስተት ነው ንሳ መግባት ነው ያለባቸው ስለዚህ እግዚአብሔር ባስቀመጠ ስፍራ ላይ የመጀመሪያው ዝቅ ብሎ ማልቀስ ነው መቅረብ ነው ማምጣት ነው አሁንም ጊዜው ገና አልተዘጋም ምዕራፉ አልተዘጋም አሁን ጊዜ አለ ስለዚህ ቤተክርስቲያን ማለት ቤተክርስቲያን ስንል ወጣቶቹም ቤተክርስቲያን ናቸው አባቶቹም ቤተክርስቲያን ናቸው በአንድነት በእግዚአብሔር ፊት በመውደቅ ይሄን እንደ መንፈሳዊ አንድነት ቢያመጡ ለምድሪቱ የበለጠ በረከት ይሆናል ከብዙዎች ልንማር የሚገባ ህብረት አለ ከኛ መሆን ሲገባው ነገሩ ስለዚህ ይሄ ነው ብየላለሁ እሺ እንግዲህ እግዚአብሔር ይመስገን በጣም ደስ የሚል ጭውውት ነው ያደረግን ያለነውና አሁን እንግዲህ ሁላችንም በውጭ ሀገሩ ኑሮ ነው የምንኖረው ያለ ነው እና አሁን እንግዲህ በውጭ ያለችው ቤተ ክርስቲያን ደግሞ ምን እንደምትመስል እንያት። እች ነገ ይሄ እዚህ አሁን የውጭ ሀገር ቤተ ክርስቲያን ስንል ሁሉም እዚህ ጋር አሁን ጣሊያን ሀገር አለ፣ አውስትራሊያ አለ፣ እኛ የመጣንበት አሜሪካን ሀገር አለ፣ ሁሉም ያለውን ሁሉ ብንጠራ እንዴት ነው አስተምሮት እና ቤተ ክርስቲያን እየሄደ ያለበት ነገር እንዴት ነው?
በእውነት ድሮ ጌታን ባወቅንበት የእግዚአብሔርን ቃል ቅድም ዳኒ ሲያነሳ ነበር፣ መፈራቱ፣ ለእግዚአብሔር ነገር መንቀጥቀጡ፣ ያ ነገሮች አሁንስ ውጭ እያለን እንደዛ ነው ወይ? ቤተ ክርስቲያንስ በዚህ ነገር ላይ ጨክና እያስተማረች ነች ወይ? ጉልበት አላት ወይ? አቅም አላት ወይ? ኃጢአትን ኃጢአት ነው፣ ጽድቅን ጽድቅ ነው ብሎ ለማስተማር። ምክንያቱም ብዙ ነገር የሚሰማ የሚታይ የሚደረግ ነገሮች አሉ። ሪል ክርስትናችንን ጥርት አድርጎ የማያሳይ ጽድት ያላለ ነገር እና እዚህ ላይ ምን የምትሉት እንግዲህ እናንተ መሪዎች ናችሁ፣ ቻለንጅም ሊኖርባችሁ ይችላል። እንዴት እየሆናችሁ እና እንዴት እየሰራችሁ ነው? ምን እይታ አንስታ ያላችሁ? Yeah.
Let's go.